ከሁለቱ የቀድሞ ተጫዋቾች ጋር የተደረገውን ቃለ ምልልስ ተካተን ተመልሰን መጥተናል። በመቀጠል አሁን የት ነው ያሉት በሚለው ጥንቅራችን ዳንኤል አሸብርን በጋሻው ያለስቀኛናል። እሱን ተካተን ተመልሰን መጣለን። ቡሬ እንግዲህ አንቺ አልተፈጠርሽም ዳኒ ሲጫወት ብለ ታጥቷል። አይ 80 ምናምን ነው የዛሬው እንግዲህ ዳንኤል አሸብር ወይ ማቻ ይባላል። ለዳኒ በመጀመሪያ ያቀረብኩለት ጥያቄ ያባትክን ስም ያሰረሳው ማቻ የሚባለው ስም እንዴት ተፈጠረ ብዬ ነበር። ዳኒም ሲመለሰው ምን መሰለ በጋሻው መድን ቤት ስትጫወት ሙሉ በሙሉ ስሜትክን ለኳስ ስለምትሰጥና በዛ ማል የምትናገረው ልብ ላትል ትችላለህ። እኔ የምናገረው ደግሞ በመልቀም አሰንበሽር ወይም ጉንዳናውን የመድን ምክትል አሰልጣኝ ነው ማቻ ያለኝ። በዛው የመድን ልጆች ሙሉ በሙሉ ማቻ አሉኝ። አንዳንዴ የአባቴ ስም ስጠየቅ ማቻ አለና ተመልሼ ነው አሸብር ምለው። አብሮኝ ብዙ ስለቆየ ማቻ ብለው ሲጠሩኝ ደስ ይለኛል ብሎኛል። የት አካባቢ ነው የተወለድኩት? የተወለድኩት ሰሜን ማዘጋጃ ይገዙ ሜዳ የሚባል ሰፈር ነው የተወለድኩት። የልጅነት የኳስ ህይወቴ በጊዜው እንደነበሩት ልጆች ሮጠውና ተጫውተው ከማይጠግቡት ልጆች አንዱ ነኝ። በሰፈር ጨዋታ ማትረሳው ነገር አለ። በጽሁፍ ባያረካም እንደው በጥቂቱ ለመግለጽ ያህል የነበረን የኳስ ፍላጎት፣ ጥንካሬያችን፣ እብረታችን፣ አልሸነፍ ባይነታችን፣ እየተቦዳደንን የተለያየ ሰፈር በመሄድ የምንጫወተው፣ በረኛ አንተ ግባ የምንባባለው፣ ጎበዝን ልጅ ለመውሰድ የምናደርገው ሽወዳ፣ መከባበራችን፣ የእንትና አባት መጡ በማለት ሮጠን ደብተራችንን በመያዝ ወደ ቤት የምንገባበት ብቻ ነው። ቶ ስንቱን ልንገርክ። በሰፈር ጨዋታ የበረኪና ዋንጫ አግኝታችኋል ወይ? እንዴ በደንብ ነዋ። የክለብ አገባበስ ከብዙ ታዳጊዎች ጋር በመሆን ነው ተፈትኜ ነው ወደ ክለብ የገባሁት። ለስንት ክለቦች ተጫውተካል? 5 ክለቦች ተጫውቻለሁ። ነገር ግን እጅግ ደስ የሚል ጊዜን ያሳለፍኩት ፖሊስና መድን ድርጅት ነው። በተለይ መድን እስከ አምበልነት ደረጃ የደረስኩበት ስለሆነ በጣም በጣም ነው የምወደው። ሌሎች ክለቦችም ላይ ብዙ ስላልቆየው ነው እነዚህን 2 ክለቦች ጋር ያሳለፍኩት ጊዜ ደስ ይለኛል። የምትወደው ተከላካይ ጥምረት ንገረኝ። እንዴ በጊዜው የመድን ድርጅት የብረት አጥር የነበሩትን ዳኒ ቦይ፣ ብሩክ እስጢፋኖስና ዳንኤል ማቻ ነዋ። ይህን ጥምረት አረሰውም። የመጀመሪያ ክለብ ደሞዝ ስንት ነበር? የመጀመሪያ ደሞዜ 150 ብር ነበር። ምን እንዳደረግኩበት ግን ላስታውሰው አልችልም። በጣም ቆይቷል። እማትረሳውስ ጨዋታ? አዎ በጣም መድን ሆኜ እጅግ ድንቅ ሆነን ያመሸንበትና ቅዱስ ጊዮርጊስን 3-1 ያሸንፍንበት እና ከማብራት ኃይል ጋር ለዋንጫ ስንጫወት እኔ መስዋዕትነት ከፍዬ ዋንጫ ያመጣንበትን ቀን እሱን ጨዋታ መቼም የማረሳው ነው። የምኮራበትን ጊዜ ነው። ከገባባችሁስ ጎል ማትረሳው እንዴ? አዋው እኛን ከሻምፒዮንነት ሩጫ የገታ እነሱን ያነሳሳ ጎል ሙልጌታ ከበደ ያገባብንን ጎል መቼም ማረሳው። ሙልጌታ ከበደ የእውነት ጨራሽ አጥቂ ነበር። አንተ ካገባከውስ ጎል እንግዲህ ታውቃለህ፣ በወቅቱ በነበረው ውድድር ላይ ብዙ ደጋፊ የነበረው ቅዱስ ጊዮርጊስ ነበር። በዛ ሁሉ ደጋፊ ፊት እነሱ ላይ ጎለት ስታገባ ያለውን ስሜት ለአንተ አልነግርም። እኔም የማረሳው ጎል ቅዱስ ጊዮርጊስ ላይ ያገባሁትን ጎል ነው። የሚያስቸግር አጥቂ አሁን ኑሮም በአውስትራሊያ ያደረገው የቀድሞ የማብራት ኃይል አጥቂ ኤልያስ ጀዋር፣ በጣም አጥቂ አትይዘውም። አጭር ነው፣ ፈጣን ነው፣ ይሸውዳል፣ በብብት ሁሉ ያልፋላል። እሱ አስቸጋሪ። በክለባችሁ ዘናጩ ተጫዋችስ ተክሌ ብርሃኔ፣ ዳኒ ቦርጮና ዳዊት ቹቹ አሁን ከመድን፣ አንዋር ያሲን ከፖሊስ በጣም ዘናጮች ነበሩ። የብሔራዊ ቡድን ምክትል አሰልጣኝ ነው አንዋር። በክለባችሁ ውስጥ ቀልደኛ ተጫዋች መቼም መተኪያ የሌላቸው ብሩክ እስጢፋኖስና በላያ በጣም እነሱ አብረው ካሉ ጥርስ ካይከደንም። ሁልጊዜ አዳዲስ ቀልድ ነው ይዘው የሚመጡት ከደሞዙ በተጨማሪ ይሏል። ወጣት ቡድን የመመረጥ እድል ነበር? አዎ ወጣት ቡድን ተመርጬ ነበር። በእግር ጉዳት ተቀነስኩ እንጂ ከነበረው ስብስብ ጋር ጥሩ ጊዜ ነበረኝ። በኳስ ያዘንክበት የተደሰትክበት ካለ? ያዘንኩበት መድን ሆኜ የፕሪሚየር ሊግ ሻምፒዮን ለመሆን በነጥብ ከማብራት ኃይል ጋር እኩል ሆነን በሁለት ጎል ልዩነት ዋንጫ ያጣንበት ያሳዝነኛል። ምክንያቱም ይህን ዋንጫ ብናነሳ ሁልጊዜ ስማችን ይነሳ ነበር። የተደሰትኩበት ፖሊስ እና መድን ድርጅት ክለብ ተጫዋቼ በማሳለፌ በጣም ያስደስተኛል። ምክንያቱም ጥሩ እግር ኳስ
ከሚጫወቱ ክለቦች ሁለቱ ጋር መጫወቴ ያረካኛል። ያንተ ምርጥ 11 ንገረኝ ከናሰልጣኙ ከቻልክ። አሰልጣኝ ገዛይ ማናዛው ነፍሲ ማር፣ በረኛ ይልማ ከበደ ጃሪ፣ ተከላካይ ዳኒ ቦይ ማሙሻ በራ ዳኒ ማቻ አራሱ ነው፣ አማካይ ላይ ተክሌ ብራኔ ኤፍሬም ቸቦ። አሁን ማራቶን ሯጭ ሆኖ ነበር ከኳስ ወጥቶ ኤፍሬም ቸቦ፣ ጉሉማ ጉተማ፣ ካሳ ያራጌ፣ አንድሪያስ ብራኑ ወይም ቆስታ፣ አጥቂ በላይና አስቻለው በላያ፣ ይታገሱ አስፋው፣ ተጠባባቂ ደሳለኝ ገብረ ጊዮርጊስ፣ ሲሳይ ተሰማ፣ ብሩክ ስጢፋኖስ፣ ሻውል ኤልያስ ጆዋር። ኳስ ካቆምኩ በኋላ ህይወት ምን ይመስላል? ቀጥታ ወደ ትምህርት ነው የገባሁት። በወቅቱ የነበረኝ ነጥብ ኮሌጅ ያስገባኝ ስለነበረ ትምህርቴን በመከታተል በአካውንቲንግ የመጀመሪያ ዲግሪን ለመያዝኛለሁ። ኳስ ካቆምኩ በኋላ መማር ችያለሁ ማለት ነው። አሁን በተማርክበት ነው እየሰራ ያለከው? ከከተማ ወደ ገጠር በማምራት ሱሉልታ ላይ ብዙ ከብቶች አሉኝ፣ ወደ አዲስ አበባ ወተት አከፋፍላለሁ። ወደፊት ከብቴ ማደለብ አሰባለኝ። ፈጣሪ ይመስገን እኔ ያሰብኩትን የሰው ሂሳብ ለመስራት፣ ፈጣሪ ያሰበልኝ ደግሞ የራሴን ስራ እንድሰራ ስለሆነ ሱሉልታ ላይ ጠንክሬ እየሰራው እገኛለሁ። በልጅነት የተጫወትክባቸው ሜዳዎች በህይወት አለ ወይ? ይገዙ ሜዳ በህይወት የለም። 03 ሜዳ በህይወት አለ። አዲስ ባንክ ሜዳ በህይወት የለም። 01 ሜዳ በህይወት የለም። ጉቶ ሜዳ በህይወት አለ። የተወሰኑት በህይወት አሉ፣ የተወሰኑት በህይወት የሉም። አግብተካለ? አዎ አግብቻለሁ። ሁለት ወንድ ልጆች አሉኝ። የባለቤትህን ስምና የልጆችህን? ባለቤቴ ሄለን አሰፋ ትባላለች። ለእኔ ሁሉ ነገሬ ነች። ስለ እሷ አውርቼም ተናግሬም አልጨረሰውም። ለእኔ እዚህ ደረጃ መድረስ ባለቤት ሄለን፣ ስለ ከፈልሽው መስዋዕትነት ሄለን አሰፋ፣ አሁንም ወደፊትም አከብረሻለሁ፣ እወድሻለሁ። በዚሁ አጋጣሚ ልግለጽ ብዬ ነው። ልጆቼ ሁለቱም ወንዶች ሲሆኑ የመጀመሪያ ልጄ ነብዩ ዳንኤል ይባላል። ሁለተኛው ልጄ ናትናኤል ዳንኤል ይባላል። ቀረ የምትለው ነገር ካለ? በመጀመሪያ አስታውሳችሁኝ እጅግ በምወደው በነበረው የካውስ ህይወቴ ዙሪያ አሁን የት ነው ያለው ብላችሁ አፈላልጋችሁ ስለጋበዛችሁኝ የአርትስ ስፖርት አዘጋጆችን በጣም አመሰግናለሁ። በተረፈ እግዚአብሔር አምላክ አገራችንን ሰላም ያርግልን ብለዋል ዳንኤል ማቻ። የነ አለም ሰገድ እኮ ሰፈር ልጅ ነው። ግን አያውቁ። እናመሰግናለን ተመልካቾቻችን። በፕሮግራማችን ላይ ያላችሁን ጥቆማና አስተያየት ኤስን በማስቀደም 6121 ላይ ቴክስት ማድረግ ትችላላችሁ። በመጨረሻም በዶክመንተሪ ዝግጅታችን ሮበንን ፋሲል ራዲ ያስቃኘናል። እሱን ተከታትለን ተመልሰን እንመጣለን።